ከንግግራቸው እንደሰማሁት አብዮታዊ ዲሞክራሲ ዋና የትግል መስፈሩ ወይ ምናምን ህዝቦችን በብሔር አለያይቷል ነበር አይደል የተባለው። ያሁኑ ደግሞ አጋድሏል፣ አጫርሷል። ብሔርተኝነት እንዲያድግ እንዲለመልም የተደረገው በዚህ በአራት ዓመት ጊዜ ውስጥ ነው። የብሔር ሚዲያዎች የተቋቋሙት ረፉ እያልን በዚህ ዘመን ነው። የብሔር ባንኮች ያየ ነው በዚህ ዘመን ነው። ለዚህ ለሰይጣናዊ የፖለቲካ ርዕዮተ ዓለማቸው የኦሮሞን ህዝብ ለምን መረጡት? መንግስት ቢፈቅድም ባይፈቅድም ማለት ነው ሰላማዊ ሰልፎች መካሄድ አለባቸው። የሆነ ፖለቲካ ርዕዮተ ዓለም ተፈጥሮ የሆነ ፖለቲካ ርዕዮተ ዓለም ሲመጣ ያንን ለማዋሃድ ግንቡ የሚገነባው በሰው ደምና አጥንት ነው እንዴ? ሰው እየተራበና እያለቀ ነው እንዴ? ኮሎኔል መንግስቱ ኃይለማርያም አስተያየት ሲሰጥ የከሌ ብሔር ከሌን እንዲያርጎ ነበር የሚለው የብሔር ኮንሽስነስ እንዳይፈጠር ማለት ነው። እንደዚህ በብሔር የምትሰሩ ይላሉ አይደል? ዋት ዘ ሪያሊቲ ያን አያውቁትም። መንገድ ላይ ትራፊኮች ገጀራ ይዘው እንደቆሙ ነው እኔ አሁን የሚታዩኝ። እየባሰ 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 ነው ሄደው። መሬት ላይ ያለውን አታይም አንቺ፣ ድሮም በቃ አይንሽ ታውሯል ምናምን ነበር የምባለው። አሁን ሳየው ግን የእውነት አይኔ እንደወረ ነው የገባኝ። የአዲስ አበባ ከተማ መስተዳድር አዲስ አበባ ላይ ለምሳሌ በአይናችን ስለምናያት ምድረው እየሰራ ያለው 50 ሺህ መጡ የተባሉ ፖሊሶች ምድረው እየሰሩ ያሉት? ሀገራችን እየሞተች እየደማች ወጣት ትውልድ እያለቀ ነው። እና እስከዛሬ ያልመጣ መፍትሄ እስከዚህ በኋላ ይመጣሉ? እኔ ብቻ አልተገናኝቱ። ያው የጨለማው መንግስት አስተዳደር ከሴክሬት ሶሳይቲ ጋር የሚያያዝ ነገር እንዳላቸው እና በጦርነት ብዙ ሰው ማለቅ እንዳለበት፣ የህዝብ ቁጥር መቀነስ እንዳለበት የሚያምኑ ናቸው። ጠቅላላ ኢትዮጵያ ላይ ችግር ለመፍጠር ዲዛይን ተደርጎ የተሰጠን ከውጭ ነው። ግን የሚያስፈጽሙላቸው ማን ናቸው? ኢትዮጵያውያን ናቸው። ብሔሬን ወክዬ ብቆምና ባወራ እኮ እኔ አሁን በዚህ ኢኮኖሚ ደረጃ ላይ እነዚህ ቦታ ላይ ሀሌታ ሚዲያ ውስጥ አታገኘኝም። በስልጣንም በማዕረግም ይሄ ነው፣ በገንዘብ ደረጃም ከፍ ብዬ ልታገኘኝ ትችላለህ። ሰው መጀመሪያ ሀገር ከማዳኑ በፊት አሁን እራሱን በግል እንዲያድን። ሬሳ ክብር ያለው ነገር ነው። ስትሞት አስከሬን ስትሆና ሬሳ በብሔር የተጠራው በዚህ ዘመን ነው። የብሔር ፖለቲካን የሚጠሉና የሚጸየፉ ከሆነ ፕራክቲካል አድርገው ያሳዩን። ያለበለዚያ የወጡ ቆንጆ ቆንጆ ነገር አይንገሩን። ደክሞናል። አስቱ እንዴት ነሽ? ሰላም ነው? እንዴት ነህ? ደህና ነህ ሚስተር አሌታ? አለን ሁሉ ሰላም አለን፣ ጌታ ይመስገን። እንደተለመደው በፕሮግራማችን ሰሞነኛ ጉዳዮችን እናነሳለን። ከተፈጠሩ ሰሞነኛ ጉዳዮች ውስጥ አንዱ ዶክተር አብይ ከትናንትና በስቲያ ያደረጉት ለሚኒስትሮቻቸው ስልጠና ሰጥተው ነበር ነው። እንደው በአጠቃላይ እሱን አይተሻል ብዬ ገምታለሁ። እንዴት ተመለከትሽው? በሰፊው ብዙ ንግግሮችን አድርገዋል ጠቅላይ ሚኒስትሩ እና ግን ከዛም በፊት ደግሞ በሚሊተሪ ለብስ ደግሞ የተናገሯቸው የተለያዩ ንግግሮች ነበሩ። ግን እንደው ለሚኒስትሮች የሰጡትን ስልጠና እንዴት ተመለከትሽው? አዎ፣ ሚኒስትሮቹ ወደ ስልጠና ሲገቡ የመንግስት ከፍተኛ ባለስልጣናት ሞባይላቸውን ሳይቀር ሳይዙ እንደገቡ እና ደግሞ ሚስጥራዊ ላይክ ስብሰባው በጣም ጥብቅ እንደሆነ እና የሚሰለጥኑትም እነሱ እንደሆኑ ነበር የተነገርና፣ ግን በሂደት የተረዳሁት ነገር ሚኒስትሮቹን ብቻ ሳይሆን እኛንም ነው የሚያሰለጥኑ ለካ። ምክንያቱም እየተቀረጸ ነው አለ ህዝብ የሚተላለፈው። እና አንዳንድ ጊዜ ለሚኒስትሮች ስታሰለጥን ለእነሱ የምትነግረውን ነገር ጀነራል ፓብሊኩ የሚሰማው ከሆነ ምንድን ነው ኦኬ ነው ወይስ የተወሰኑትን ነው ለእኛ የሚነግሩን ለሚዲያ ኤክስፖዝ የሚያደርጉት? ሰው የሆነ ፖስት ላይ ምን አየሁኝ፣ አሸናፊ የሚባል ነው ኢንፋክት፣ አሰልጣኙም ሰልጣኞቹም አለመድከማቸው አለ። በዚህ አራት ዓመት ውስጥ ብዙ ስልጠና አይተናል፣ ያላሰለጠኑት ሰው የለም። እና ወርቅ ነው ንግግራቸው፣ መቼስ የሚጣል ነገር የለበትም። እና አንዳንዴ ያው አሁን በቃ እኔ በነቋሪ ሂሳብ ስለተያዝኩ በደንብ ነው የምነቁር፣ ከነቁርኩ አይቀር እና በፊት ደስ ይለኝ ነበረ ንግግሩ ኖት ምናምን ይይዝ ነበር።
መሬት ላይ ያለውን አታይ ማንቺ ድሮም በቃ አይንሽ ታውሯል ምናምን ነበር የምባለው። አሁን ሳየው ግን የእውነት አይኔ እንደታወረ ነው የገባኝ። በቃ አሪፍ ነው የሚናገሩት ንግግር ምን ይወጣለታል? ማለት ጀነራል የሆኑ ትሩዞች ናቸው። አንዳንድ ቲዮሪዎች ጀነራል የሚታወቁ ቲዮሪዎች ናቸው። የዚህ ሁሉ እውቀት ባለቤት የሆነ ጠቅላይ ሚኒስትር የሚመራት ሀገር ግን ምንድን ናት? አንዳንዴ ያን ተፎካካሪ ፓርቲ መሪ ነው የሚመስሉት። ወደፊት ገና ስልጣን መያዝ የሚፈልግ እሱ ስልጣን ቢይዝ ሀገሪቱን ሊያሰፍን የሚፈልገውን ነገር እና እሱ ስልጣን በያዘ ሰዓት ሀገር እንዴት እንደምትመራ የሚሰብኩ ነው የሚመስሉት። እና እሳቸው ሌላ አለቃ ያላቸው ሁላ ይመስለኛል። ስልጣን ላይ ገና አልወጡም ማለት መጀመሪያ ላይ ስልጣን ሲይዙ የግርግር ወቅት ላይ ነው የመጡት። ትንሽ ታገሷቸው። ከዛ ደግሞ አይ በምርጫ እኮ መንግስት ስላልመሰረቱ ነው ትንሽ ታገሷቸው። ከዛ ከኢህአዴግነት ወደ ብልጽግናነት ሲቀየሩ ነው ትንሽ ታገሷቸው ነበር አይደለ? ሰው አሁን ግን እየታየኝ ያለው ነገር እሳቸው የሚመሯት ሌላ ሀገር የሆላንድ መሪ ወይ ምናምን በቃ አላቅም። የኢትዮጵያ መሪ ማለት በንግግር ፋሲኔትድ መሆን አቁም ያለውኝ ነው። ማ ምን ማለት ነው? ይህን ሁሉ ችግር የሚያውቁት ከሆነ መሬት ላይ ያለው ሀቅ ምንድን ነው የሚነግረን? መከላከያ ውስጥ እንደዚህ እንትኑ ምናምን በብሔር እንደዚህ የምታስቡ እንደዚህ በብሔር የምትሰሩ ይላሉ አይደል? ዋት ዘ ሪያሊቲ ያን አያውቁትም? በእሳቸው ውስጥ ያሉ ሰዎች መሬቱ ላይ ምን እየሰጡ ነው ያሉት? እኛ እዚህ ጋር የምንናገረው እኮ የመናገር ሱስ ወይም ደግሞ የስክሪን ጥማት ኖሮን አይደለም። እኔ ፊልም ሰሪ ነኝ። ፊልም ብሰራ አሁን አስቴር በዳኔን ነው ኤክስፖዝ ማረጋት። ከነ አስተሳሰቧ ከነ ኢሞሽኗ ከነ ምኗ የእውቀት ደረጃዬ ትንሽም ሆነ ትልቅ አይ ኤክስፖዝ ማይሰልፍ። ሰው በቃ ወይ አስቴር እንዲህ ነው የምታስበው፣ ዋው አስቴር እንዲህ ነው የምታስበው እንዲለኝ ራሴን ሆኜ ነው አይደለ የምናገረው። ገጸ ባህሪ ለብሰህ እኮ ብትሰራ ሚሊዮነር ብትሆን አንተ አይደለህም ገጸ ባህሪው ነው የሚወቀሰው። በጣም ደግሞ የሾቀ ሰው ሆነ ብትሰራም እንደዛ ገጸ ባህሪው ነው። ከዚያ የገጸ ባህሪውን ልብስ ስታወልቅ አንተ በሰላም ፈርምልኝ እየተባልክ ትኖራለህ። እዚህ እኛ ጠላት የምናፈራው ማንንና ነው ምንድነንና ነው? ኦኬ ካሁን አሁን የሆነ ነገር ለውጥ ይመጣል ብለን ተሳታፊ ለመሆን እንደገና ፓርቲዎች ሳይቀር ፓራላይዝድ ስለሆኑ ፋንክሽናል ስላልሆኑ የሚገባቸውና የሚጠበቅባቸውን ስራ እየሰሩ ስላልሆነ ነው። አሁን ኢትዮጵያ ውስጥ ሰው ጥራ ስትባል ስድስት ሰዎች ይጠራሉ። ከዛ ሰንበዲ አሁን ከውጭ ምናምን እየደወሉ ቴንኪዩ እና ዩ አር ዋን ኦፍ ደም ሲሉኝ እላለሁኝ። እኔ ለራሴ የምሰጠው ቦታ አለ ኦፍኮርስ። ግን አሁን ጀስት ምንድን ነው መሰለ መልካም ነገሮች እንዲመጡ ከማሰብ ነው አስተያየት የምንሰጠው። ዲቴል ፖለቲክሱን እኛ ነግረናቸው አይቃኙትም። በህዝብና በመንግስት መካከል ግን ሆነን ስናወራ ምናልባት ህዝቡ እያለ ያለውን ነገር የነሱ ካድሬዎቻቸው ወይ የነሱ የቀጠሯቸው ሚዲያዎች ካልነገሯቸው ብለን ሰምተው እንዲያሻሽሉ ለማድረግ ነው። ሌላ ሞቲቭ የለንም። እንዲስተካከል ነው፣ መንግስት እንዲቀየር፣ መንግስት እንዲገለበጥ ምናምን ሁላ አይደለም። ግን ሄደ ሄደ ስታየው በቃ ይህ ነው። ይሄ የዴይ ቱ ዴይ ቢዝነስ የዴይ ቱ ዴይ አክቲቪቲ እኛም ሳምንት እየጠበቅን የምናወራው አይነት ነገር ነው የሚሆነው። ምንም የሚቀየር ነገር የለም። ምክንያቱም እነሱ የሚሰሩትን ነገር ዴሊቨሬትሊ እየሰሩት እኛ ጥሩ አሳቢ የምትላቸው ለሀገር የሚያስቡ ፖለቲከኞች ሊናገሩ የሚችሉትን ዲያሎግ እየነገሩ መሬት ላይ ያለው ምንድን ነው? የአዲስ አበባ ከተማ መስተዳድር አዲስ አበባ ላይ ለምሳሌ በአይናችን ስለምናያት ምድረው እየሰራ ያለው 50 ሺህ መጡ የተባሉ ፖሊሶች ምንድነው እየሰሩ ያሉት? በአምስት ሜትር ርቀት ፖሊስ እያየህ የጠባቂና የተጠባቂ አይነት፣ በየኮምፓውንዱ ያሉ እንትኖች ጥበቃዎች አለቃ ነገር ናቸው። አይገርምም? ማለት የነፃነት እና የባርነትን ትርጉም ድሮ አንብቤያለሁ። አሁን ግን በደንብ ፌል እያደረኩት ነው። ቅኝ ብንያዝ ምንድን ነበር ልንሆን የምንችለው የሚለው አሁን በራስ ዜጋ ቅኝ እየተገዛ ማለት ነው። በየትኛው ካልከኝ የሆነ ብሔረሰብ አልጠቅስልህም። የመንግስት ቅጥር የሆኑ የህግ አካላት ወይ ፖሊስ ወይ ወታደር ወይ መከላከያ በምትላቸው ማለት ነው። ከመንግስት በሚሰጣቸው ትዕዛዝ ነው መቼም እነዚህ ሰዎች አይደል የሚሰሩት። እና ምንም መብት የሚባል ነገር እያደር እያጣህ ነው የሄድከው።
መንገድ ላይ ትራፊኮች ገጀራ ይዘው እንደቆሙ ነው እኔ አሁን የሚታዩኝ። እየባሰ ነው ሄደው። እኔ በህይወት ዘመኔ ማለት ነው በዚህ ዘመን እንደተቀጣው ተቀጥቻ አላቀ። ለምሳሌ ፈጣን መንገድ የምትሄድበት የነበረ መንገድ ለፈጣን መንገድ የተዘጋጀ ነው አይደል? ጠዋት ላይ ከዚህ ኪሎ ሜትር በላይ እንዳትሄድ የሚል ነገር ያስቀምጡልሃል። ሰብኮንሽሳችን ነው ብዙ ጊዜ አይደል እውቀት እንትን የሚለው እና ሁሉም ሰው በፊት በለመደው ፍጥነት ሲሄድ ለካ የሆነ ነገር ተለጥፏል ጠዋት ላይ አንተ አላየኸውም። እነሱ ግን ጠዋት ላይ ለጥፈውት ከአንድ ሰዓት በኋላ ብዙ የሚሳሳቱ ሹፌሮች እንዳሉ ስለሚያውቁ 15 ትራፊክ ቆሞ ማለት ነው ገጀራ ያለው እንደዚህ ይዞ አንድ ሹፌር ያልተቀጣ የለም። ይሄ ሁሉ ሹፌር ሲሳሳት ዱ ዩ ቲንክ እንትን ነው ትክክል ነው እንድትሳሳትና ከዛ ካንተ ኪስ ገንዘብ መውሰድ? መንግስት እስካሁን እጁ ያለው ኪሳችን ነው ቦርሳችን ነው ኑሮ እዚህ ጋር የተከመረው አንሶ ማለት ነው መሬት ላይ ያለውን ሀቅ ነው ምነግርና አም ቴሊንግ ዩ ዘ ሲምፕል ኤግዛምፕል መሬት ላይ ያለውን ሀቅ። ኦኬ ስለዚህ ይሄ አዲስ አበባ መስተዳደር ስር የሚሰራው እንዶ በትራፊኩ በፖሊሱ የሚሰራው መኪና አስቆመው አሁን አዳዲሶቹ ፖሊሶች ሰውን ምን ይያሉት እንዳለ ኤርፖርት አካባቢ ያላስፈላጊ ገንዘብ የምትጠየቅበት ሁኔታ አለ። በየቦታው የተቀመጠው የመንግስት ሰራተኛ ብቻው ዋይዞ እዚህ ጋር መንግስት ስለ ህዝቡ ማይንድ ላይ ራሱ ከመንግስት ጋር ተጠግቶ ወገኑን ወንድሙን የመጨቆም ፍላጎት እንዳለውና ከፍተኛ ጭካኔ ህዝቡ ውስጥ እንዳለም ነው የምታየው። ተባብረው ነው የሚሰሩት ክፉ ሰዎችና መንግስት ማለት ነው። መሬት ላይ የማየው ሀቅ ይሄንን ነው። እኔ አሁን የጣፈጠ አንደበት ዋው ምናምን አያስብለኝም። በቃ መሬት ላይ የማየው ሀቅ ይሄ ነው። ኦኬ ስለዚህ እለት እለት የተሻለ ነገር እናያለን ስንል እለት እለት እየዘቀጥን ስለ ብልጽግና ማውራትና መስማት አይደለም። ብልጽግና የሚለውን ስም ራሱ መስማት ያስጠላል። የብልጽግና የሚለው ቃል መብት አስከባሪ ኮሚቴ ተቋቁሞ ወደ ቀድሞ ክብሩ ካልመለሰው ማለት ነው ቃሉ ላይ ካሁን እውነትም በሐሰተኞች አንደበት ተደጋግሞ እውነት ቢባል እውነት የሚለው ቃል አቢዩዝ ይደረጋል። ለቃል ተከራካሪ ስለሌለ ግን ነው ያነሳ የምትጠቀመው ሁኔታ ነው ያለው። ሶ አይ ጀስት ሊስን ሰምቲንግ እና ብዙ ነገር ሳይ በጣም ማለት እየተናደድኩኝ ነው የምሰማው የነበረው። መሬቱ ላይ ያለው ሀቅ ምንድን ነው? መሬቱ ላይ ያለው ሀቅ ግን ነው። ጠቅላይ ሚኒስትሩ ያነሱት ነገር ስለ ፓራዳይም ሺፍት ነው እና ያነሱ የነበረው ማለት ቶሎ ውጤት የሚጠበቅበት አይነት ነገር አይደለም። አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ የፖለቲካ ርዕዮተ ዓለም ይዘን ስንመጣ በአንዴ አፕላይ ተደርጎ ውጤቱን ፍሬውን የምንበላበት አይነት አይደለም፣ ጊዜ ይፈጃል የሚል ነገር አንስተዋል። እና ምናልባት በፕሮሰሱ ላይ ያሉ ነገሮች የሆኑ አሁን ያሉት አይ ጊዜ ብቻ እኮ አይደለም የሚፈጀው፣ ህዝብም እየፈጀ ነው። ሰው እያለቀ ነው፣ ደም እየፈሰሰ ነው፣ የደም ጎርፍ እየሆነች ነው ሀገሪቷ። ሰው ሂደት ምናምን የሚጠበቀውን ያህል እልቂት አልተፈጠረም እያልክ ምን አይነት ዓለም ልፈጥርልኝ ነው? ስለ የሆነ ፖለቲካ ርዕዮተ ዓለም ተፈጥሮ የሆነ ፖለቲካ ርዕዮተ ዓለም ሲመጣ ያንን ለማዋሃድ ግንቡ የሚገነባው በሰው ደምና አጥንት ነው እንዴ? ሰው እየተራበና እያለቀ ነው እንዴ? እሺ ሰው ካልተስማማውስ ለምሳሌ እድላለሁ? እነሱ ሊሰጡን የሚፈልጉት የፖለቲካ ርዕዮተ ዓለምን በግድ ስዋሎ ማድረግ አለብን? ካልተስማማንስ? ካልተመቸን ዋይ ማለት እንችላለን? ለምሳሌ የሹፌሮች አስተባባሪ ኮሚቴ ምናምን የሚባል የለማ። ሰላማዊ ሰልፍ ወጥተን አዲስ አበባ ላይ ያለው እንትን አላግባብ የሆነ ነገር ይቁምልን ማለት እንችላለን? ዲሞክራሲ እየሞተ እኮ ነው ያለው። ዋይ እና ሀው ማለት የአምስቱ ፒላሮች የሚባሉ ነበሩ አይደል በፊት። ይህን የጥያቄ ላይ ዋይ፣ ሀው፣ ዌር ምናምን እነዚህ ነበሩ አይደለ? አሁን እነሱ ጥያቄዎችን መጠየቅ ትችላለህ ወይ? ህዝብና መንግስት እየተናበበ ነው የሚሰራው ወይስ ከላይ ወደታች የሚነገርህን ነገር የሚፈስልህን ነገር ካልተገበርክ፣ በዛች በእነሱ በፈጠሩ ልቀጭን ትቦ ካላለፍክ በዚህ መንገድ የለም፣ በዚህ ህይወት የለም፣ በዚህ አትቀጥልም። ዲሞክራሲ የሚባል ነገር እየሞተ እየኮሰመነ ነው የሚሄደው። የግድ እነሱ
ዛ ስልጣን ላይ እስከወጡ ድረስ የሚፈልጉት ነገር እስኪካሄድ ድረስ መሬት ላይ ያለው ሀቅ በዚህ ደረጃ መበላሸት የለበትም። ውስጥ ድረስ ገብቼ የማለካካው ሰዓት ላለማርዘም ነው። ከዚህ በፊት አንድ ሙስሊም ምሁር ናቸው ዩኒቨርሲቲ ውስጥ በጣም ማደንቃቸው፣ አንድ ተገናኝተን ስናወራ የሙስሊም ማህበረሰብ ጠንካራ ነገር የፈጠረበትን ነገር ነግረውኝ ነበረ። ምንድን ነው መሰለህ፣ አምስት እንትኖች አሉ ፒላሮች፣ ይሄ ለእድገት የምትፈልገውን ነገር ለማሟላት ማለት ነው። ሚዲያ፣ ሃይማኖት፣ የትምህርት ስርዓቱን መያዝ፣ የፋይናንስ ስርዓቱን መቆጣጠር፣ ከዛ በኋላ ደግሞ ፓወር፣ ስልጣን፣ ያንን የምታካሄድበት እነዛ ፒላሮችን አሁን በሌላ መንገድ ነው እሳቸው በምሳሌ ያመጡት። በነዛ ማህበረሰብ በጣም ተጠቃሚ ሆነ። ኤኒዌይ ንግግር ውስጥ ራሱ ካሁን ታያለ፣ እንደ አክቲቪዝም ነው አይደል አሁን የኛ ስራ። ግን ፈራ ተባ ምናምን እያልክ እኮ የምታወራው በቃ የሆነ እንትን ስላለ ነው ዲቴሉን ገብተ እንትን ማትለው። እና እዚህ ጋር ደግሞ እለት እለት ሀገራችን እየሞተች እየደማች ወጣት ትውልድ እያለቀ ነው። እና እስከ ዛሬ ያልመጣ መፍትሄ እስከዚህ በኋላ ይመጣሉ? እኔ ብቻ አልተገናኝቱ እኔ አላቅም። በዚህ ፍጥነት ሄደን አይደለም ሌላ አዲስ ለውጥ ይቅርና የነበረንን ሰላምና መረጋጋት በልቶ ጠጥቶ ማደር፣ የትኛውም የኢትዮጵያ ክፍል ላይ ሄደ ሀብት ማፍራት፣ በሰላም መኖር፣ ልጆች ማስተማር፣ የማይነኩ ነገሮች ነበሩ። እነሱን ሳይነካኩ የሚሻሻለውን እያሻሻልክ ቀድሞ የነበረውን መጠናከር ያለበትን እያጠናከርክ መለወጥ ያለበትን እየለወጥክ፣ ግን ስትለውጥ ለህዝብ እስከሆነ ድረስ የምትሰራው የህዝብን መስማማት ቼክ እያደረግ፣ የፈለገ ነገር ብትወስድበት ሰው ሊጠቅመኝ ነው ብሎ ካሰበ ፎርጊቭ ያደርጋል። ለምሳሌ የደርግ ሰራዊት የመንግስቱ ኃይለማርያም ጊዜ አስተዳደር ይወቀሳል በብዙ ነገር አይደል? ጭራሽ እግዚአብሔር የካደ ነበር እኮ ሶሻሊዝም ርዕዮተ ዓለምን በሚያካሄድ ሰዓት። ነጭ ሽብር መጀመሪያ ወጣቶቹ የባለስልጣኖችን መግደል፣ ሲጋራ ለኩስልን እያሉ በዛው መድፋት፣ የሆነ ነገር ሲጀምሩ ነጭ ሽብር ብዙ የደርግ ኮሚቴ የሚባለውን ባለስልጣኖች ሲገሉ ነጭ ሽብር በቀይ ሽብር ይገለበጣል ብሎ ነው አየህ ቀይ ሽብር የተፈጠረው። የጎላው ግን ምንድን ነው? የቀይ ሽብር ነው ስቶሪው። ያ ሁሉ ሲያልፍ ብዙ ኢትዮጵያውያን ወንድሞቻቸውን እህቶቻቸውን አጥተዋል። ኢትዮጵያ ያስተማረቻቸው ምሁራኖቿን አጥታለች። በዛ ሰዓት ላይ ስሙዝ ትራንዚሽን ቢሆን ኖሮ ኢትዮጵያ የት ልትደርስ ትችል ነበረ? ያንን ትውልድ የተማረ ትውልዷን አጥታለች አይደል? ከዛ ኢህአዴግ የመጣች ከዛ በኋላ ሬሳ ቆፈራ ምናምን ከየቦታው ምናምን አውጥታ የዛ ጊዜ ያላለቀሳችሁ ኑርማችሁን አውጡ ተባለና መስቀል አደባባይ የፈረደበት እዛ የሰማዕታት እንትን ተደርጎ ሙዚየም ሙላ እስከ መሰራት እና በቃ እስከ ሌተናቸው እስካሁን ድረስ አለ አይደለ? ከዛ ሰው አለቀሰ እና ደርግ ማለት እንዲህ ነበር እንዲህ ማለት ተብሎ ተነገረው። ሀውዜን ላይ የራሳቸውን ትውልድ ጨርሰው ፊልም ሰርተውም ደርግን ያደረገው ያሉት ደርግ ለማስጠነት ያ ሁሉ ተደረገ። የደርግ ወታደር ግን ጦር መሳሪያ ይዞ ባንክ ዘረፋ አልገባም። ህዝብ ለመበደል አልሄደም። ሴት ለመድፈር አልሄደም። ህግና ስርዓትን ያቅ ስለነበር የሞራል ደረጃው ያልወደቀ ስለነበረ እሱን የወደቀው በቃ እያችሁ አይደል? በቃ ሀገር ልከላከል አምናችሁኝ ነበር አይደል? የላካችሁኝ በቃ ተሸንፍኩ አይደል? ሰው ለምናለሁ አብሉኝ ብሎ ለማኝ ነው የሆነው። ኦኬ፣ ከፍተኛ የሞራል ደረጃ ነው የሚታየኝ እዛ ጋር። እየወደቀ የተሸነፈ የሚመስል ማንነት ውስጥ መሳሪያ ይዞ ወይ መሳሪያ አስረክቦ ለመለመን ራሱን የሰጠ ተሸንፎ እንኳን አሸናፊ ነው የደርግ ወታደር። ከዛ በኋላስ ምን አይነት ነገር ነው የፈጠሩት? ስርዓቱን ሰው አየውና እስካሁን ድረስ የደርግና የመንግስቱ ኃይለማርያምን እንግዲህ ያልኩ ሃይማኖት ቤተክርስቲያን እንትን ብሎ ክርስትና ያስነሱም ነበር። ሙስሊሞቹም እንደዛ ሃይማኖት የላቸውም። በቃ የሶሻሊዝም ርዕዮተ ዓለም ነበር የሚካሄደው። እንግዲህ ሰው በሃይማኖቱ ከመጣበት ነው የመጨረሻ ደረጃ አግሬሲቭ የሚሆነው።
ግን አገር ነበርህ ያኔ ስም ነበርህ ክብር ነበርህ ኤርትራ ሳትቀር ኢትዮጵያ ነበርች ያኔ ኦኬ ትግራይ ውስጥ ጦርነት እየተካሄደ ህዝቡ ግን ትምህርት ቤት ይሄድ ነበር መስራ ቤት ነበረው ውሃ መብራት ስልክ ነበረው ኦኬ በመላው ኢትዮጵያ ያለው ህዝብ ይኖር ነበር መሰረተ ትምህርት የሚባል ደሞ መሰረት መስርቶ የተማረ ትውልድ ለማፍራት ጥረት ያደርግ ነበር እንዳለ ህዝቡ ይቅር ነው ያለው ያረጋውን ሁሉ ያረጋው መንግስቱ ኃይለ ማርያም ኢትዮጵያ አንድ እንድትሆን ኢትዮጵያ እንዳትፈርስ በዘር በብሔር ላይ የተደራጀ ሀገር የሚያፈርስ ቲንኪንግ መጥቶ እንዳይገለብጥ ብሎ በማሰብ ነው ኢቨን ኮሎኔል መንግስቱ ኃይለ ማርያም አስተያየት ሲሰጥ የከሌ ብሔር ከሌን እንዲያርጎ ነበር የሚለው የብሔር ኮንሺየስነስ እንዳይፈጠር ማለት ነው አሁን ግን ተበደልኩም በደልኩም የሚለው ብሔር የብሔሩን ስም ጮክ አርጎ እየጠራ ትውልድ ልብ ላይ ቂም በቀል ምናምን የበለጠ የሚያለያይ እንጂ የሚያቀራርብ ነገር አይደለም የሚሰራው ኦኬ ሶ ህዝቡ ይቅር ብሎታል እና ራሳችንን ማየት ብቻ አሪፍ ነው ብዬ ነው ማስበው አንዳንዴ እንግዲህ ሌላው ደግሞ ጉዳይ ሸዋሮቢት ጉዳይ ነው ሰሞኑ የኦነክሽን ሰራዊቶችና ኢትዮጵያ መከላከያ ሰራዊት ፋኖ ሚሊሻዎች እንዲሁም የተለያዩ አካላት ጋራ የተደረገ ያለ ተኩስ ልውውጥ አለ ለሰማኑና እንደው ይሄ ጉዳይ ወዴት ያመራ ይመስልሻል ማለት አሁን እንግዲህ ኮምፕሊት በጣም ብዙ ሰዎች ተፈናቅለዋል ከዛ አካባቢ ለመኖር ከባድ አስጊ ሁኔታ ላይ ነው የሚገኙና ወዴት ይሄ ይመስልሻል አንደኛ ነገር ጦርነትን እንደ መፍትሄ ማየት ራሱ በጣም የሚያሳፍር ነገር ነው በጣም የሆነን ጦርነት ስንጨርስ ሌላ ጦርነት የሆነ ጦርነት ስንጨርስ ሌላ ጦርነት እና ደግሞ ብሔር ተኮር እንቅስቃሴ ህዝቡ በጣም በጥሩ ሁኔታ ማለት ነው ከንግግራቸው እንደሰማሁት አብዮታዊ ዲሞክራሲ ዋና የትግል መስፈሩ ወይ ምናምን ህዝቦችን በብሔር አለያይቷል ነበር አይደል የተባለው ያሁን ደግሞ አጋድሏል አጫርሷል ኦኬ በደንብ እንደውም አዳበሪያ ተሰጥቶት ብሔርተኝነት እንዲያድግ እንዲለመልም የተደረገው በዚህ በአራት አመት ጊዜ ውስጥ ነው የብሔር ሚዲያዎች የተቋቋሙት ረፉ ይያልን በዚህ ዘመን ነው የብሔር ባንኮች ያየ ነው በዚህ ዘመን ነው ሬሳ ክብር ያለው ነገር ነው ስትሞት አስከሬን ስትሆና ሬሳ በብሔር የተጠራው በዚህ ዘመን ነው ኦኬ ስለዚህ በጥሩ ሁኔታ ህዝቡ እንዳይታረቅ ተደርጎ እንዲለያይ ተደርጎ የብሔር ኮንሺየስነስ ተፈጥሮ ብሔር ሲጠራ ድንግጥ እስክትል ድረስ ውስጥ ቁርሾ ተፈጥሯል እና ደግሞ ሰብኮንሺየስ ማይንድ ላይ ስለሆነ እየተሰራ ያለው ዴን ናይት ሚዲያዎች እየነገሩ አይምሮ ውስጥ በደንብ አድርጎ ወፍራም እስኪሆን ድረስ ተሰርቷል ከፍተኛ ጥላቻ ተፈጥሯል ማለት ነው እና ትናንትና ከሌላ ብሔር ጋር ነበረ ትልቅ ጦርነት ዛሬ ደግሞ እንደገና ከሌላ ብሔር ጋር በጣም ማዝነው ግን በማን እንደሆነ ልንገርህ አሁን ስልጣን ላይ ያለው ኦሮሞ ፓርቲ ውስጥ የነበረ ነው አይደለ? ያው አሁን I'm not talking about ዶክተር አብይ አህመድ ስለ ፓርቲያቸው ጠቅላላ እና በጣም ብዙ የሚካሄዱ ነገሮች አሉ። ሸኔ የሚባል ነገር በ27 አመቱ ለምሳሌ ሰምተን አናቀም ነበር። አጠቃላይ ነገሩን ስታየው ለህዝቡ የሚመስለው የኦሮሞ ስልጣን ያዘ የኦሮሞ የበላይነት የኦሮሞ ተረኝነት እና ሌላው ከዛ ስር አይደል በሚገርም ሁኔታ ከፍተኛ ሞት ያለው ከፍተኛ አልቂት ያለው ከፍተኛ መታሰር ያለው በዚህ ማህበረሰብ መሃል ነው ቢጮህ እንኳን የሚደርስለት የለም ምክንያቱም በህብረተሰቡ ዘንድ ጨካኝ ተደርጎ ተስሏል እና ያው እንግዲህ ያው መንግስት አምኖልን የለ የብሩህ የግራጫና የጨለማው አስተዳደር መንግስት እንዳለ እና እነዚህ የጨለማው አስተዳደር መንግስት የሚባሉት ይሄንን ሰፊ ማህበረሰብ ለምን መረጡት? ለዚህ ለሰይጣናዊ የፖለቲካ ሪዮት አለማቸው የኦሮሞን ህዝብ ለምን መረጡት? ለምን ቪክቲም አረጉት? መነሻውስ ኢትዮጵያ ብቻ ነው ወይ? ገባህ አይደል? ይሄ
ያው የጨለማው መንግስት አስተዳደር ከሴክሬት ሶሳይቲ ጋር የሚያያዝ ነገር እንዳላቸውና በጦርነት ብዙ ሰው ማለቅ እንዳለበት፣ የህዝብ ቁጥር መቀነስ እንዳለበት የሚያምኑ ናቸው። ይህን ሰፊ ህዝብ የመረጡት ወደውት አይደለም። በስነ ስርዓት ከሌላው ህዝብ ጋር ታለያዩዋለ። መጀመሪያ ኢቭን እርስ በርስ ታገዳድሏለ። የራሳቸውን ጀግና የራሳቸውን ሂሮ ሁላ የሚገሉት በሌሎች ብሔሮች አይደለም፣ እርስ በርስ ነው። እርስ በርስ ነው የሚያጠማምዱ። ከኦሮሞ መሀል ኢትዮጵያ ኢትዮጵያ የሚል ካለም አሁን ለምሳሌ እንደኔ ያለውን እንትን ብለው ሰው የሚልኩብህ የኦሮሞ ተወላጆችን ነው ጠላት አድርገው የሚስሉልህ። አሁን ነው እኮ የገባኝ። አሁን እዚህ ጋር ይሄ ነው ብዬ የማልልህ ህዝብ ሁሉ የሚያውቀው ነገር ሰፊ የህዝብ ቁጥር ያለውን ማህበረሰብ መጀመሪያ እርስ በርሱን እንትን አንድ ነህ ምናምን ትለውና ከዛ የሆነ አሸናፊ የተሸናፊ የበዳይ ተበዳይ ጨዋታ ትሰጠውና ከሌላው ማህበረሰብ ትነጥለዋለህ። ከዛ በኋላ ልክ እንደ ህወሓትና እንደ ትግራይ ማለት ነው። ከዛ ሌላ አማራጭ የለውም። አንተ ጣምከውም አልጣምከውም ተሸክሞ ይሄዳል ማለት ነው። የዛ ፓርቲ መውደቅና መነሳት የብሔረሰቡ መውደቅና መነሳት ተደርጎ ይታሰባል ማለት ነው። ስለዚህ በጫንቃው ተሸክሞ አንተ የምትፈልገው ጋር ያሻግርሃል ማለት ነው። ሰፊ ህዝብ ቁጥር ያለው ለብቻው ሀገር ልሁን ይላል። ከሌላ ማህበረሰብ ጋር ተጣልቷል። እርስ በርሱ ይጣላል። ምን እንደሚፈልግ የት እንደሚደርስ የተቀመጠለት ነገር የለም። ልክ የትግራይ ህዝብ መጀመሪያ ላይ የህወሓት ጥላቻ እየገነገነ የወጣበት ሰዓት ነበር። ዶክተር አብይን ሀገር ልብስ ለብሰው ፈንዲሻ እንደዚህ እያደረጉ እልል ብለው የተቀበሉት ህወሓትን ጠልተው ነበረ። በሂደት ግን የትግራይ ህዝብ ማለት ከኢትዮጵያ ህዝብ ጋር ያለው ፍቅር እየተፋታ ነው፣ ህዝቡ ይበቀላቸዋል ሲባል የሚያድናቸው መስሏቸው ሞር ከህወሓት ጋር እየተጣበቁ ሄደው አንድ ሆኖ አይደል? ከዛስ መጨረሻው እልክ በረሃብ። አየህ፣ የብሔር ፖለቲካ ለፖለቲከኞቹ ነው የሚቀድመው። ህዝቡ ቀስ እያለ እየተጣበቀ ከነሱ ጋር ይሄዳል። ለምን? ከሌላው ህዝብ ጋር አፋተውታላ። አሁን እዚህ ጋር አማራና ኦሮሞ ጋር እየተሰራ ያለ ነገር ይሄ ነው። ሰፊ ህዝብ ነው ሁለቱ፣ በቁጥር ሰፊ ህዝብ ነው። ኦኬ፣ 60% ኦፍ ዘ ፖፑሌሽን ነው የሚባለው አይደለ? የትግራይ ደግሞ ለምንድን ነው ካልከኝ በፖለቲካ የበላይነት አግኝተው ነበረ፣ ቁጥራቸው አነስተኛ ቢሆንም። ጠቅላላ ኢትዮጵያ ላይ ችግር ለመፍጠር ዲዛይን ተደርጎ የተሰጠን ከውጭ ነው። ግን የሚያስፈጽሙላቸው ማን ናቸው? ኢትዮጵያውያን ናቸው። አሁን እኔ ይኸውልህ፣ እዚህ ጋር ይሄ ሰው ሞተ፣ ይሄ ሞተ፣ ይሄ ተፈናቀለ የሚለው ሪዛልቱ ላይ አይደለም የምነግርህ፣ ኮዙን ነው የምነግርህ። በዚህ አካሄዳችን ሄደን ነው ወይ እኛ የተፈለገው ቦታ የምንደርሰው? በፍጹም። እንዴት ነው የምንድነው? በቃ ፒላር ብለው ካስቀመጡት መካከል የእምነት ተቋማትን፣ አሁን ሰው ሃይማኖቱና እምነቱ ሲነካ ነው ብሎ የሚነሳው አይደለ? እነሱ ጋር ነው አሁንም ስራ መሰራት ያለበት። ወይም ደግሞ ይሄ ተምሬያለሁኝ ነገን አያለሁኝ ለሀገሬ ቅን ነገር አስባለሁ የሚል ማህበረሰብ በቅንነት ተነስቶ ሀገር ለማዳን የሆነ ሞቲቬሽናል ግሩፕ መስራት አለበት። መንግስት ቢፈቅድም ባይፈቅድም ማለት ነው ሰላማዊ ሰልፎች መካሄድ አለባቸው። ህገ መንግስታዊ መብት ነው። ለምሳሌ ሰላማዊ ሰልፍ ለማድረግ ማሳወቅ ብቻ እኮ ነው ያለብህ እንጂ ማስፈቀድ አይደለም ያለብህ። ባይዘወይ ፖለቲካል ኬስ ተውና ኢኮኖሚካል ኬስ ይዘህ ፖለቲካ እንትን ሰላማዊ ሰልፍ መውጣት ትችላለህ። ዩሮፓውን በየጊዜው ነው ሰላማዊ ሰልፍ የሚደረገው። ህዝቡ ግን ከእንደዚህ አይነት ነገር በጣም በፍርሃት ተሸብቦ ነው ያለው ማለት ነው። አሁን ህዝብ አንቂዎቹ ምናምን ወይ ታጋዮቹ እሳቸው እንደተናገሩት ዘመናቸው ሙሉ ታግለው ከዛ ይሞታሉ። ለምን? ለስልጣን የሚያበቃቸውን ነገር ስላልሰሩ። ዘ ሜን ቲንግ ኢዝ ስልጣን። የተወራውን ነገር ሁሉ ለማድረግ ርዕዮተ ዓለምህን ለማስረጽ ስልጣን እንደሆነ አስፈላጊ እንደሆነ ነግረውናል። ግን በቃ ዶክተር አብይ ሆይ ስልጣኑ እጆት ላይ ነው ያለው፣ ገና ስልጣን ለመያዝ የሚሄድ ሰው አይነት አይምሰሉ። በእርሶ ስልጣን ኢትዮጵያን አረጋግተው ያሳዩን። የብሔር ፖለቲካን የሚጠሉና የሚጸየፉ ከሆነ ፕራክቲካል አድርገው ያሳዩን። ያለበለዚያ እየወጡ ቆንጆ ነገር አይንገሩን።
ደክሞናል። በቃ በዚያ ጋጣሚ አንድ ተዚያ ላይ ንግግር ነበር ከጠቅላይ ሚኒስትሩና ብዙዎች አሉ ጠቅላይ ሚኒስትሩ የህገ መንግስቱ ቢቀየር ወይም ደግሞ ህገ መንግስቱ ለሁሉ ተጥሎ ሌላ ህገ መንግስት ቢመጣ ያሉ ችግሮች ሁሉ ይቀረፋሉ ብለው ያስባሉ። ግን በጀራሽ ህገ መንግስት የሚቀርፈው ጉዳይ አይደለም የኢትዮጵያ ጉዳይ ብለዋል። አንቺ ደግሞ ብዙ ጊዜ የህገ መንግስቱ መቀየር ታነሻለሽ እና ያለፈው ከአንድ 3 ሳምንት ነው እናም በፊት የሰራነው ላይ ምን እንዳልኩ ልንገር አስተውሰው ከሆነ ህገ መንግስት ይቀየርን ላለን ብዙ ጊዜ አሁን ግን ሳስበው ህገ መንግስት መቀየር ራሱ ለካ መፍትሄ አያመጣም ብዬ ነበር። እንደው እሱ ንግግሬ ነው ትዝ ያለኝ በሳቸው ንግግር። ለምን እንደሆነ ይሄን ያልኩት መሰለህ ህገ መንግስቱ ህግ ሆኖ ሰዎች ልቦና ውስጥ ቤተ መንግስት ሰርቷል አለቀ። ይሄ ህገ መንግስት ነው የሚሉ በጣም በርካታ በቁጥር ሰዎች አሉ። ይሁን ይሄ ኢትዮጵያኒዝሙ ኃይል ከኮንፈርት ዞኑ ጋር ነው የሚታገለው ነው ወረድ ማለት አይፈልግም። ሐሳቡ የሚያማልል ነው የሚወደድ ነው ቁርጠኛ ታጋዮች የሉትም ወይ ፓርቲ የለው። እነዚህ ግን ብሔርተኞች ፓርቲ መስርተው በስነ ስርዓት በጀት ተመድቦ የሚረዳቸው ኃይል ኖሮ የትምህርት ስርዓት ውስጥ ከተውት ህዝብ ውስጥ አስርጸውታል። አንድ 30 አመት የሞላው ወጣት ምንም ማልክምን ኤትኒክ ኮንሺየስ ነው አያ። ስለዚህ አንቀጽ 39ን አንተ ዛሬ ብትሰርዘው በልቡ የተገነጠለ ማአት ሰው የለም ኢትዮጵያን የሚሰድብ ማአት ሰው የለም። ኢትዮጵያኮ ልባችን ውስጥ ያለችው ከልባችን እንዳትወጣ ነው ትግላችን። የኔ ትውልድ የተነገረው ታሪክ እኮ ለኔም ተነግሮኛል በሚያሳምን ደረጃ ብሔሬን ወክዬ ብቆምና ባወራኮ እኔ አሁን በዚህ ኢኮኖሚ ደረጃ ላይ እናዚህ ቦታ ላይ ሀሌታ ሚዲያ ውስጥ አታገኘኝም። በስልጣንም በማዕረግም ይሄ ነው በገንዘብ ደረጃም ከፍ ብዬ ልታገኘኝ ትችላለህ። እንደዚሁ መንግስትን እየተቃወምኩ ለምሳሌ አሉኮ ብልጽግና ውስጥ ብልጽግናን እየተቃወሙ ግን ስቲል ፖዚሽን የያዙ ሰዎች የግጥም ምሽቱ ምናያቸው አማላይ ንግግር የሚያደርጉ ይሉ ጠባቂ ያላቸው ሶ ምነግርህ በሲስተም በስነ ስርዓት የተሰራ ነገር በጉብዝናቸው የሰሩትን እኛ ደግሞ በስንፍናችን ያጣነውን እድል መመለስ አንችልም። ለዚህ ነው እንደዛ ያሉት። ከአንቀጽ 39 አልፏል። ለምሳሌ ሁለት የሚዋደዱ ባልና ሚስቶች ነበሩ። እነሱ መሃል ያለው መመሪያቸው ፍቅር ነበረ። የሚያስተዳድራቸው ፍቅር ነው። ፍቅር የኃጢአትን ብዛት ይሸፍናል። ሁለቱ መሃል ግን በደንብ ልባቸውን እንዲለያይ የሚያደርግ ነገር ካደረክ በኋላ መፋታት በህግ ያስቀጣል የሚል ህግ ታወጣለህ ማለት ነው። አይፋቱም። ለምን ነው የማይፋቱት? በህግ ስለሚያስቀጣ መፋታት። ባልና ሚስቱ ግን አሉ ወይ? የድሮ ፍቅራቸው አለ ወይ? ልባቸው አንድ ላይ ነው ወይ? የሚመታው አይደለም። ዝዝዝት ሶ ቱ ቢ ፍራንክ የዚች ሀገር ችግር የሚፈታው በሚራክል ነው። ሰይጣናዊ ዓላማቸውን ለማስፈጸም ኢትዮጵያን መርጠዋታል። ከዛ ደግሞ ክፉ የኢትዮጵያ ልጆች ተሳታፊ ሆነዋል። በውዴታ ወይ በግዴታ የነሱ አባላት ሆነዋል። ቀስ በቀስ ያፈረሷት ይያሉ ነው የሚመስላቸው። አሁንም ግን እርግጠኛ ሆኜ ደረቴ ነፍቼ ነግራለሁ የሰራዊት ጌታ እግዚአብሔር ኢትዮጵያን አይተዋት። እነሱ ለመጥፎ ያቀዱት ለበጎ ይሆናል። ጥሩ ነገር ስለ ታይሚንግ ያወሩት ነገር ነበር። አንድ ችግር ሲፈጠር ዘላለም አርጎ ማሰብ። ለምሳሌ አውራ ጉንፋን የመጣ ጊዜ ያ ኮንዲሽን ዘላለም የሚቆይ ነበር የሚመስለው አይደል? ግን ምንድነው እኔ ልክ አሁን ለምሳሌ ከራሴ ተነስቼ ስነግርህ አትንኩ፣ አትዳብሱ፣ አትተንፍሱ ምናምን የማይከለክለው ነገር የለም። ኦኦ ሰው የመሆኔን ዋና ማመስገኛዬን ጧት ስነሳ አየር በነጻ የሰጠኝ እግዚአብሔር አመሰግናለሁ ምለው ላይ ነው የመጡብኝ። So I refuse ማስክ የሚባል ነገር አልጠቀምም። አትንኳ አትቅመሱ አትያዙ ምናምን የሚለውን ነገር ግፍ አድርጌ ተውኩና አማኝ አይደለሁ እንዴ አለቀ በቃ። እግዚአብሔር ወይ አንተ ትጠብቀኛለህ እንጂ ከዚህ ነገር እኔ መዳን አልችልም ብዬ እዛ እግዚአብሔር ላይ ተማምኜ ለጣልኩ ይኸው እስካሁን አለሁኝ። ደግሞ እንትና ማን ነው ጤና ምናምኖች ደግሞ እንዳይከሱኝ ይሄ የራሴ የግል እምነቴን የተናገርኩት የግል እምነቴን መናገር ደግሞ ዲሞክራሲያዊ መብቴ ነው።
ስለዚህ ያልኩ ያለሁት ነገር ያለንበትን ኮንዲሽን ዘላለማዊ አርጎ ማሰብ ትክክል አይደለም። ትላንትና ኢሃዲግ ለምሳሌ ያህል ቀስቀዛ ወላፈን ሆኖ you know ተከባብረን ኖር ነበር ኮላፈኑ ጋር ምሳይነካን ምናምን you know 27 አመት ስንኖር ቢያንስ በዚህ ደረጃ አገር አልተበታተነችም የሆነ ቀልትበተን እንደምችል አንቀጽ ተጽፎ ቢሰጣት አሁን እኮ my dear ከሐሳብ ትፋታለ በየሰዓቱ የምትሰማው ዜና በላይ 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 በላይው መረጃው ምን ጠንቃቃ ካልሆንክ የምትሄድበትን መስመር አስበህ የምትደርስበትን አስቀምጠህ ዙሪያ ላይ ያለ ወጀቡን አውሎን አላይም ብለህ መንገድህን ይዘካልክ በስተቀረ በአንድ የተቀደሰ ቋሚ ሐሳብ መቆየት ራሱ ከባድ ነው። ይሄ ደግሞ የሚደረገው ዴሊበሬትሊ ነው። ብሬን ዋሽ እየተደረገ ነው። ኦኬ ሰው መጀመሪያ አገር ከማዳኑ በፊት አሁን ራሱን በግል እንዲያድን የሚያዩን የሚሰማውን እንዲመርጥ ነው እኔ ማሳስበው። ከዛም ነቱን እንዲያጸና ያለንበት ችግር ዘላለማዊ አይደለም። ሲዝን ተሰጥቷቸዋል። ሲዝናቸውን ለእንደዚህ አይነት አላማ እየተጠቀሙበት ነው አይደለ? የሲዝን ባለቤት እግዚአብሔር ነው። የስልጣን ባለቤት እግዚአብሔር ነው። ሁልጊዜ ንስሐ የሚገቡ ከሆነ ይስተካከላሉ። በዚሁ ደግሞ አጃጅለው አንዳንድ ሰዎች በቃ አጃጅለው ምናምን ሁልጊዜ እነሱ ወደ ላይ መሄድ ብቻ የሚያስቡበት ነገር ያለ የሚመስላቸዋል። ሁሌ አንተ እንደተሸወድክ ሸውደው የሚያልፍላቸው ምናምን የሚመስላቸው ግን ያ አይደለም የሆነው ነው የምልህ። ብዙ ነው ግን ባጭሩ ይሄንን ነው የምልህ። ቆንጆ ቆይታ ነበር የነበረ። እንደው ግን በስተመጨረሻ አመጪው ጊዜ በዓል ነው እና ያው ከበዓሉ ውጭ የሆነ ነገር ነው ያወራነው። እሺ እንደው ስለ በዓሉ ማለት የምትፈልጊው ወይ ማስተላለፍ የምትፈልጊው ነገር ካለ አንዳንድ ስለ ቃል ስትሽ። አምስት አይበቃኝም 25 ይሁንልኝ። እሺ በዓል ብቻ አይደለም ይሄ በዓል። እኔ ክርስቲያን ነኝ። ሁልጊዜ የትኛውን ቦታ ላይ ስናገር ፖለቲካውንም ምኑንም ስናገር እንደ አንድ ክርስቲያን ሆኜ ነው የምናገረውና ፍቅር ወደዚህ ዓለም መጣ። እግዚአብሔር ራሱ ሰው ሆኖ መጣ። በቤተ መንግስት ሲጠብቁት በበረት ተወለደ። ካንዲት ድንግል ንጽህት በጣም የምታሳዝን ቅድስት ድንግል ማርያም ተወለደ። ከዛ ዓለም ሪጀክት ማድረግ ጀመረች። ጌታ ኢየሱስ ገና ሲመጣ እርጉዝ ሆና ነው የተንከራተተችው። መውለጃ ቦታ አጣ ነው በከብቶች በረት የወለደችው። ዓለም እውነትን እንዲህ ነው የምትቀበለው። አየህ ትላንትና እና ከዛ በኋላ በሱ ምክንያት በጣም ብዙ ህፃናት ታረዱ። በመከራ አደገ፣ በስደት አደገ፣ ተሰቃይታ ከሀገር ሀገር ተንከራታ አሳደገችው። ሰይፍ በጎንሽ ያልፋል ነው የሚላት አይደለ? ስቃዩን ሞቱን ስቅለቱን ቆማ አየች እናቱ። የማንን የልጇን የሰቀሉት እውነት ስለሆነ ነው፣ ፍቅር ስለሆነ ነው፣ ትምክተኛ ስላልሆነ ነው፣ አዳኝ ስለሆነ ነው፣ ህይወት ስለሆነ ነው። ከዛ ሰቃዮቹ ግን በመስቀል ላይ ሲቸነክሩት መስቀል ከፍ የሚለው በነገራችን ላይ አንተ ለምድርም የማትሆን ለሰማይም የማትሆን የተረገምክ ነህ ማለት ነው። በመስቀል ላይ የተሰቀለ የተረገመ ነው አይደለም የሚባለው? መሀል ላይ ነው የሚንጠለጠለው። እና እርቃንህን ሰው ሁሉ እያየህ መጀመሪያ ማንነትህን ካዋረዱ በኋላ ነው ከዛ ነፍስህን የሚያጠፏት። ያ ሁሉ ውርደት የተሸከመው ለእኔ ሲል ነው፣ ለእኔ ለዛሬ ነፃነቴ። ኦኬ የተከፈለልኝን ዋጋ ካወቅኩኝ በነፃነት እኖራለሁኝ። የተከፈለልኝን ዋጋ ካላወቅኩ ግን በዚህ በኃጢአት ያደፈ ሰውነት ውስጥ ሆኜ ገና ዋጋ ለመክፈል መከራዬ ነው ያለው ማለት ነው። እና ሞተ ብለው ነበረ እውነትን፣ ገደል ነው ብለው ነበረ ፍቅርን። እሱ ግን ሞትን ድል አድርጎ ተነሳ። ትንሣኤ ጋ ክርስትና ይጀምራል። ስለዚህ
ዓለም አሁንም ክርስቶስን እያሳደደችው ነው። የሱ የሆኑትን እያሳደደች ነው። እውነትን እየገፋች ነው። ፍቅርን እያሳደደች ነው። አይግረመን። እዚህ ዓለም ላይ ያለቀና የተሰራ ህይወት አንጠብቅ። በምድር ሳላችሁ መከራ አለባችሁ ብሏል። ግን ያን ብሎ አላለቀም። አይዟችሁ፣ እኔ መከራውን ስላሸነፍኩት እናንተ መከራውን ትወጡታላችሁ ነው ያለው። አንድ ምሳሌ ነግሬ ላብቃ። ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራልን ዋጋ ቀላል አይደለም። ለአንድ ክርስቲያን በጾም ሰውነታችን አድክመን ፋሲካ ብለን የፍስክ ምግብ የምንበላበትና ሞር ወደዛ ትኩረት የምናደርግበት በጾም ሰዓት የማይደረጉ ነገሮችን ለምሳሌ አሁን ናይት ክለቦች፣ መጠጥ ቤቶች ምናምን ተዘግተዋል። ከፍስክ በኋላ ደግሞ ተፈስከው የቀድሞ ተግባራቸውን የሚያከናውኑበት መሆን የለበትም። እንዳንድ ክርስቲያን ከጾም ምግብ ወደ ፍስክ ምግብ አይደለም፣ ከሞት ወደ ህይወት ትንሳኤውን ነው የምናከብረው። ትንሳኤው ነው ሞር ፎከስ ተደርጎ ትኩረት ሊሰጠው የሚገባ እና የተከፈለልህን ዋጋ አውቀህ መስቀል ላይ ህይወቱን ከፍሎ በደም ዋጋ የገዛህን ክርስቶስ እያመሰገን ክርስትናህን ኢንጆይ እያረክ ስትኖር ምድር ላይ መከራ ቢኖርብህም አትቀበለውም። የዘላለም ተስፋ አለ። ተስፋ የሰጠህ የታመነ ስለሆነ ማለት ነው። እና አንድ መርከብ ላይ የተሳፈረ ሰው ነበረ። ያ ሰው ኢትዮጵያዊ ነው፣ ከዚህ በፊት አውርቼዋለሁ። እና እነ ጭኮ እነ በሶ ምናምን እነ ቆሎ ቋንጣ ምናምን ይዞ ቢገባው ያን ሲበላ ቆየና አለቀበት፣ ራበው። ከዛ የመርከቡ ካፌ ጋር ይሄድና እባክህን ከሚተርፋችሁ ምግብ እንድትሰጠኝ ይልና ይነግረዋል አንዱ አስተናጋጅ። የዚህ መርከብ ተሳፋሪ ነህ? አዎ። ከፍለህ ነው አይደል የገባኸው? እስኪ ትኬትን አምጣው። ይኸዋል። ትኬት ላይ እኮ ይኸውልህ መኝታ፣ ምግብ በነፃ ነበረ እዚህ መርከብ ላይ እስከተሳፈርክ ድረስ አለው። አየህ፣ ህዝቤ እውቀት ከማጣት የተነሳ ጠፋ ይሌለ ባለማወቁ የተነሳ የማያስፈልግ ዋጋ ከፈለ። ስለዚህ አሁንም ባለማወቅ ዋጋ አንክፈል። የክርስቲያን ሀገር ከሆነች ኢትዮጵያ፣ የብዙ ክርስቲያኖች መገኛ ከሆነች ጻድቃን ሲበዙ ምድር ታርፋለች ስለሚል ምድር ታርፋለች። በመጽሐፍ ቅዱስ የምታምኑ ክርስቲያን ተብላችሁ የተጠራችሁ ክርስቲያኖች ጠቅላላ ከዋናው ሶርሳችን ጋር እንገናኝ። የተከፈለልንን ዋጋ እንስጠው። የምንጾመው የምንጸልየው የምንሰግደው ለተከፈለልን ዋጋ ምስጋናና ክብር ለማቅረብ እንጂ በእኛ ጽድቃችንን ልናቆም አይደለም። በእኛ ስራ የሚቆም ጽድቅ የለም። የሰው ልጅ ጽድቁን ለማቆም ሲጥር ቢውል የሆነ ሰዓት ላይ ይፎርሻል። አቤት በስማ ተነጠቁ አይደል ፓስተር ምናምን ቢሉኝ እኮ ለዚህ ነው። ለማንኛውም ውስጤ ስለተሞላ ነው። ይሄ መልካም የትንሣኤ በዓል ለመላው ክርስቲያን እምነት ተከታዮች። ትንሣኤ አንድ ቀን የሚከበር ሳይሆን ዘላለም የሚከበር በዓል ነው። ዘላለማችንን ሞቱን እያሰብን ትንሣኤውን ደግሞ እያሰብን መኖር እንደሚገባን አይነት ኑሮ እንኖር ነው የምለው። ለመንግስታችንም እግዚአብሔር ልብ ይስጠው። የሰይጣናዊ አስተሳሰብ እና አገዛዝን ምድራችንን ሊወርስ ያሰፈሰፈ ኃይል ደግሞ በጌታ በኢየሱስ ክርስቶስ ስም አቅም ይጣ። ይህን ነው የምልህ። አመሰግናለሁ። እንግዲህ ለአንቺም መልካም በዓል ይሁንልሽ። ቴንክ ዩ።